ቤተሰቦች የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ክርስቲያኖች እስከ መቃብር ድረስ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደ ኃጢአታችን ብዛት እንደ ሰውነታችንም ክፋት ተመልክቶ ሳያጠፋን እድሜ ለንስሐ ሰጥቶ ሁላችንንም ከያለንበት ስፍራ በአምላካዊ ፍቅሩ ስቦ ዳግም ሳይገባን በቅድስናው ተራራ ላይ የሰበሰበን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የመላእክቱ ጥበቃ የቅዱሳኑ ጸሎት አይለየን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ባለፈው ሳምንት አንድ ርዕስ ጀምረናል። ያንን ርዕስ ታስታውሱኝና ካቆምንበት ስፍራ እንቀጥላለን። እግዚአብሔር ለሁላችንም የቃሉን ደጅ ይክፈትልን። ሳምንት የነበራችሁ ሰዎች ምንድን ነው የትምህርቱ ርዕስ? በስምህ አሸነፍኳቸው መዝሙር 117 ቁጥር 12 ላይ የተጻፈውን ኃይለ ቃል መነሻ በማድረግ ይህንን ትምህርት ጀምረናል። በስምህ አሸነፍኩ ያለ እግዚአብሔር ገና በታናሽነቱ ወራት ያሰበው የመረጠው ለንግስና ያበቃው ማን ነው ብለናል? ቅዱስ ዳዊትን ነው። ቅዱስ ዳዊትን እግዚአብሔር እንደ ልብ የሆነ ፈቃዴን ሁሉ የሚያደርግ የእሴይ ልጅ አገኘው ብሎ ፈቃዴን የሚፈጽምልኝ ብሎ እግዚአብሔር የመሰከረለት ታላቅ ሰው እንደነበረ አይተናል። ከዚህ ጋር ንጉሥ ዳዊት በንግስና ወራት እግዚአብሔር ከየት እንዳነሳው የትናንትና ማንነቱን እንዳልዘነጋ አይተናል። እኛም እግዚአብሔር የተለያየ ደረጃ ቢያደርሰንም የትላንትና ማንነታችንን ልንረሳ አይገባም ነው ያልነው። በመዝሙር 112 ቁጥር 8 ላይ በሰማይና በምድር የተዋረዱትን የሚያይ ችግረኛን ከመሬት የሚያነሳ ምስኪኑን ከፋንድያ ከፍ ከፍ የሚያደርግ እያለ እግዚአብሔር ከፍ እንዳደረገው ከአመድ ከትቢያ እንዳነሳው እንደመሰከረ አይተናል። ቅዱስ ዳዊት በዚያ ዘመን ንብ ማርን እንደሚከብ ከበቡን፣ እኔ ግን በስምህ ምን አልኳቸው አሸነፍኩ ብሎ ለጊዜው ንብ ማርን ከበቡ እንደሚከብ ከበቡኝ ያለው ፍልስጤማውያንንና የፍልስጤማውያን ዋነኛው ጎልያድ መሆኑን ከብዙ የመጽሐፍ ቅዱስ ጥቅሶች ጋር ተመልክተናል። በአንደኛ ሳሙኤል ምዕራፍ 17 ቁጥር 17 ጀምሮ የተጻፈውን የመጽሐፍ ቅዱስ ታሪክ በሰፊው ተርከናል። ንብ ማርን እንደሚከብ ከበቡኝ፣ እኔ ግን በስምህ ምን አልኳቸው አሸነፍኩ ብሎ ጎልያድን በስሙ እንደጣለ ታሪኩን ተርከናል። ወደ ኋላ እንመለስም። ጎልያድ የአማልክቶቹን ስም እየጠራ ማን ረገመው ነው ያልነው? ዳዊት ረግሞታል። ዳዊት ደግሞ ምንድን ነው ያለው? አንተ የአማልክቶችን ስም እየጠራህ ብትረግመኝም እኔ ደግሞ አንተ በናከውና በተገዳደርከው በእስራኤል አምላክ በማስም እመጣብሃለሁ፣ በእግዚአብሔር ስም እመጣብሃለሁ እንዳለ ታሪኩን አይተናል። ስም እግዚአብሔርን እየጠራ በእግዚአብሔር እየታመነ ወንጭፉን አሽከርክሮ በወነጨፈ ሰዓት ጠጠሩ በጎልያድ ግንባር እንደተቀረቀረ፣ ጎልያድን በትንሹ ዳዊት ፊት በአፍጢሞ እንደተደፋ በስሙ ጎልያድን እንደጣለ አይተናል። ለእኛም ጉልበታችን የእግዚአብሔር ስም ነው።
የማስም ነው እግዚአብሔር ስም አለኝታችን እግዚአብሔር ስም ነው ተስፋችን እግዚአብሔር ስም ነው መጽናኛችን እግዚአብሔር ስም ነው ጠላትን የምንጠላው ስሙ ነው ቅጥሩን የምንሰለው ስሙ ነው ለኛም አለኝታ መታመኛ ነውና የከበደንን ፈተናና መከራ ሁሉ ማሸነፍ የምንችለው በማስም ነው አቤት በእግዚአብሔር ስም ነው በመዝሙር 43 ቁጥር 5 ላይ በስምህ ጠላቶቻችንን እናዋርዳቸዋለን ነው ያለው ዳዊት በስምህ ጠላቶቻችንን ምን እንላለን እናዋርዳለን አሁን በዘመናችን በሰራዊታቸው ብዛት የሚታመኑ ብዙ ነገስታት አሉ ባላቸው የመሳሪያ አፈሙዝ የሚመኩ ብዙ መሪዎች አሉ ዳዊት ንጉስ ነው ጦረኞች አሉት ፈረሰኞች አሉት ግን በስምህ ነው ያለው በሰራዊቴ ብዛት አላለም በፈረሰኞቹ ብዛት አላለም በጦር በጋሻ አላለም በስምህ ጠላቶቻችንን እናዋርዳቸዋለን አለ እኛም የሰው ጠላት የለንም ብለናል ጠላታችን ማን አቤት ዲያብሎስ ነው አጋንንቱ ሰራዊቱ ናቸው እነሱን ደግሞ የምናሸንፈው በስጋና በደም ውጊያ አይደለም በማስም ነው አቤት እግዚአብሔር ስም ነው እንዳየሩ ቅዝቅዝ ያላችሁ ይመስላል ነቃበሉ እግዚአብሔር ከሁላችን ጋር ይሁን አብዞቻችሁ እንዳየሩ ቅዝቅዝ ብላችኋል እግዚአብሔር ሁሉን በጊዜው ያፈራርቃል ሁሉን በውበት ይሰራል ለስም አጠራሩ ክብር ምስጋና ይገባው በጋውንና ክረምቱን ቀንና ሌሊቱን ማን ያፈራርቃል እግዚአብሔር በስራ ሁሉ ማን ይመስገን እግዚአብሔር በስራ ሁሉ የተመሰገነ ይሁን ግን ከወቅት ጋር እግዚአብሔርን የሚያመልኩ ሰዎች አሉ ቀዝቀዝ ሲል ቤታቸው የሚቀሩ አሉ እውነት ነው ትራንስፖርት ከሌለ ያየሩ ሁኔታ በጣም አስቸጋሪ ነው ግን ያ ሁሉ ሳይበግራችሁ የተገኛችሁት ብዙ ናችሁ እዚህ ደግሞ ከመጣችሁ በቃሉ እሳት ልትሟሟቁ ይገባል መንፈስ ቅዱስ በእሳት ነው የሚመስለውና እንግዲህ እሳት ፊት ደግሞ ኩርምት ጭብጥ ማለት አይገባም ንቃብለን ቃሉን እንድንሰማ እግዚአብሔር ሁላችንንም ይርዳን በስሙ ጠላቶቻችንን ምን እንላለን እናሸንፋለን በስሙ ነው ጎልያድን ምን ያደረገው ያሸንፈው የጣ ነው ጎልያድማ ገና ዳዊትን ሲያየው እኮ ንቆታል አንተ ነው ያለው እኔ ውሻ ነኝ እንደ ውሻ ልትገድለኝ ዱላ በትር ይዘህ ወደ እኔ መጣው ነው ያለው ዳዊት ምን ብሎ ነው የመለሰው ነው ያለው ካንተ ማን ይሻላል በጣም እኮ ይገርማል አንዳንድ ጊዜ ሰው ሆኖ ፈጥሮ ከእንስሳ ያነሳል እግዚአብሔር ሰው አድርጎ ፈጥሮት ሰው ሆኖ መፈጠርም እኮ እጅግ ደስ ያሰኛል ሰው ሆነን በመፈጠራችን ማንን ማመስገን አለብን እባብ አልጎ አልፈጠረን ምን አድርጎ ነው የፈጠረን ሰው አድርጎ ነው የፈጠረን አይጥ አድርጎ አልፈጠረንም ቢያደርገንስ ኖሮ ሌላ ፍጥረት ልንኖር ሰው ብቻ አድርጎ ስለፈጠረን ማንን ልናመሰግን ይገባል አዎ ሰው ነዋ የእግዚአብሔርን ርስት የሚወርሰው መንግስት የሚወርሰው በዚያች ዓለም ውስጥ የምንኖረው ሰው ልጆች ነን ሰው አድርጎ ስለፈጠረን እግዚአብሔርን ልናመሰግን ይገባል ነገር ግን ሰው ክቡር ሆኖ ሳለ ምን መሰለ ነው የሚለው እንስሳ መሰለ ይላል ዛሬ ከእንስሳ ያነሱ ከውሻ ያነሱ አሉ እንስሳት አሳዳሪዎቻቸውን ያውቃሉ አታሳውሱም በኢሳይያስ አድሮ እግዚአብሔር ለቤተ እስራኤል እንዲህ ነው ያለው በሬ የገዢውን አለ አህያም የጌታው ግርማ አወቀ ህዝቤ ግን ምን አላለኝም አላወቀኝም በሬ የገዢውን አለ አህያም የጌታውን ጋጣ አወቀ አለ ህዝቤ ግን አላወቀኝም አህያ ጋጣውን ያውቃል እኛ ማረፊያችንን አላወቅንም ዛሬ መጽናኛውን ያላወቀ አምላኩን ያላወቀ መቅደሱን የማያውቅ ትውልድ አለ ይህ ከንስሳ ያነሰ ነው ካንተ ውሻ ይሻላል ውሻ ጌታውን ያውቃል እንጎቻ የሚጥልለትን የሚያጎርሰውን የሚያበላውን ያውቃል ጌታውን ባየ ጊዜ ጭራውን እያወዛወዘ ከጌታው እግር ስር ይንከባለላል
አንተ ግን የፈጠረህን የማታውቅ ውሻ ነህ። ሰው እኮ ማለት በአርአያ ስላሴ የተፈጠረ ነው። በማን አምሳል ነው የተፈጠረ? በስላሴ አምሳል እግዚአብሔርም አለ ነው የሚለው። ዘፍጥረት ምዕራፍ 1 ቁጥር 26 ስናነብ እግዚአብሔርም አለ ሰውን እንደ መልካችን እንደ ምሳሌያችን ምን እንበል እንፍጠር አለ ይላል። ስለዚህ በአርአያ ስላሴ ነው የተፈጠርነው። ሰው ሆነን ተፈጥረን በግብራችን እንስሳ እንዳንሆን እግዚአብሔር ይርዳን። አዎ አታስታውሱ? ያቺ ሴት እባክህን ልጄን ማርልኝ እኔን ማረኝ እያለች ከዋላው እየተከተለች ትጮህ ነበር ይላል የማቴዎስ ወንጌል ምዕራፍ 15 ቁጥር 23 ጀምሮ እንደተጻፈ። ደቀ መዛሙርቱ ተከተሉና ጌታ ሆይ እባክህን ከኋላ እየተከተለች ትጮሃለችና አሰናብታት። ምን ትላለች? እየጮኸች እሱ ሳይሰማት ቀርቶ ነው? እንጮሃለን። አንዳንድ ጊዜ እግዚአብሔር የሚሰማን አይመስልንም። አይደለም ጮኸን፣ ሳንጮህም የውስጥ ጩኸታችንን የሚሰማ አምላክ ነው። ለስም አጠራሩ ክብር ምስጋና ይግባው። ጌታ ሆይ ልጄን ማርልኝ እኔን ማረኝ እያለች እየጮች ነው። ሰምቷል፣ ግን መልስ አልሰጠም። ደቀ መዛሙርቱ ቀርበው ምን አሉ? ከኋላ እየተከተለች ትጮሃለችና ምን በላት? አማለዱ ማለት ነው። እባክህን ትጮሃለች፣ እየተማጸነች ነው። ጩኸቷ ልመናዋን ስማትና በሰላም አሰናብታት ጭንቀቷን ፈተ ብለው ለምነው። የልጆችን እንጀራ ለውሾች አንስቶ መስጠት አይገባም። ለማን ነው ያለው? ለውሾች። ይቺ ሴት የአብርሃም ዘር ናት፣ የሰው ልጅ ናት። ግን ኢየሱስ ክርስቶስ ምን አለ? የልጆችን እንጀራ ለውሾች መስጠት አይገባም አለ። በተፈጥሯ የአብርሃም ልጅ ናት። ውሻ ያሰኛት ግብሯ ነው፣ ስራዋ ነው። እግዚአብሔር ልጆች ሰው ሆነን ተፈጥረን በግብራችን ውሻ እንዳንሆን እግዚአብሔር ይርዳል። አምስቱ ውሾች ወደዛች ከተማ አይገቡም ተብሎ ተጽፏል። አምስቱ ውሾች ራእይ ዮሐንስ ምዕራፍ 22 ቁጥር 15ን ስናነብ ልብሳቸውን የሚያጥቡ ብፁዓን ናቸው፣ ወደ ቅድስቲቱ ከተማ ለመግባት ልብሳቸውን የሚያጥቡ ብፁዓን ናቸው ይልና አምስቱ ውሾች ግን ከዛች ከተማ ይወጣሉ አለ። አምስቱ ውሾች የተባሉ ደግሞ እነማን እንደሆኑ ምን አይነት ስራ እንደሚሰሩ ተዘርዝሯል። ለዚህ ካንተ ውሻ ይሻላል፣ ውሻ ጌታውን ያውቃል ብሎ ጎልያድን አሳፍሮታል። የእግዚአብሔር ልጆች ሰው ሆነን ተፈጥረን በግብራችን በክፉ ጠባይ ውሻ እንዳንሆን እግዚአብሔር ይርዳን። እንመለስ። በስም አሸነፍኩ እንዳለ ጎልያድን ጥሎታል ነው ያለው። ጎልያድ በምኑ ነው የወደቀው? አቤት፣ በጀርባው አይደለም፣ በምኑ ነው? በግንባሩ ነው። ግንባሩን የሚመታ ሰው ወዴት ነው የወደቀው? ወደ ኋላ ነው። ጎልያድ ግን ግንባሩን ተመቶ ወዴት ነው የወደቀው? ወደፊት ነው የወደቀው። ስለዚህ ጎልያድን የጣለ ዳዊት ሳይሆን የዳዊት አምላክ ማን ነው? እግዚአብሔር ነው። አንድም ለናቀው ዳዊት እንዲሰግድ አድርጎታል። ማን? እግዚአብሔር። ዳዊት ጎልያድ ወደቀ ብሎ ዝም አላለ። አንዳንድ ጊዜ እንደ ጎልያድ የሚከብደን ፈተና በሕይወታችን ይመጣል። ከዛ መከራ ነፃ እንዲያወጣን መተን ወደ እግዚአብሔር ልመና እናቀርባለን። ይሄንን የከበደኝን መከራ ይሄንን ፈተና አንተ አሳልፍልኝ፣ ከዚህ ችግር ነፃ አውጣኝ ብለን እግዚአብሔርን እንጠራዋለን። ያ ችግር መፍትሄ ሲያገኝ ጸሎታችንን የምናቋርጥ ሰዎች አለን። በዛ ዙሪያ የጀመርነውን ሱባኤ የጀመርነውን ጾም የጀመርነውን ጸሎት እናቆማለን። ችግሩ ተወገደ ብለን ጎልያድ ወደቀ ብሎ ዳዊት አልተውም። ምናልባት ሊነሳ ይችላል። ሄደና ቸብቸባውን ቆርጦ ለፍልስጤማውያን አሳያቸው። የመሪያቸውን ራስ ሲመለከቱ አንዱ በአንዱ ላይ እየተደናቀፈ እርስ በርሳቸው እየተጠላለፉ እንቅፋት እየመታቸው እየወደቁ እንደ ጉም ተበተኑ። ንብ ማርን እንደሚከብ ከበቡኝ። እኔ ግን በስም ምን አልኳቸው? አቤት፣ አሸነፉ። እኛም ጠላት ዲያብሎስን ያሸነፍንበት ስም ይህ ስም ነው። የታሪኩን ምስጢር እንመልከት። ዳዊት አባቱ ልኮታል ብለናል። እሴ ነው ወደ ኤላ ሸለቆ ሂድ፣ ለወንድሞች የሚበላ ስንቅ ይዘው ውረድ ያለው
አባቱ የእግዚአብሔር አብ ምሳሌ ነው። ዳዊት የኢየሱስ ክርስቶስ ምሳሌ ነው። ኢየሱስ ክርስቶስ በአባቱ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስ ፈቃድ ከሰማያት ሰማያት ወረደ፣ ከድንግል ማርያም ተወለደ። ማን ሊያድን? አቤት እኛ ሊያድነን ወረደ። ለስም አጠራሩ ክብር ምስጋና ይግባው። ዳዊት ለወንድሞቹ የሚበላ ስንቅ ይዞላቸው ነው የወረደው። ኢየሱስ ክርስቶስ ለኛ ራሱ የሚበላ ራሱ የሚጠጣ ሆኖ ከሰማይ ምን አለ ወረደ። ለአይሁድ ታስታውሱ ከሆነ ከሰማይ የወረድኩኝ የህይወት እንጀራ እኔ ነኝ፣ ይሄን እንጀራ የሚበላ ለዘላለም ምን አይልም አይራብም ነው ያለው። ስለዚህ የሚበላ ሆኖ ወረደ። ጽድቅን ተርበን ነበርና ይሄንን እንጀራ በልተን ለዘላለም ህይወት እንድናገኝ ለዘላለም እንድንጠግብ የሚበላ ሆኖ ወረደ። ዳዊት ወደ ኤላ ሸለቆ ነው የወረደው። ከከፍታ ወደ ዝቅታ ነው የወረደው። በእሳት ድንጋዮች መካከል የሚመላለሰው በእልፍ አእላፋት መላእክት የሚመሰገነው አምላክ ሰማያዊ ክብሩን ትቶ በትህትና ርቶሽ ደረት የተገለጠው እኛን ከዲያብሎስ አሰራር ከዲያብሎስ አገዛዝ ምን ሊያደርገን? አቤት ነጻ ሊያወጣን፣ ነጻ ሊያወጣን እንደገና በዛ በኤላ ሸለቆ መካከል እስራኤልን አፍጨንቀዋቸው ነበር። ዲያብሎ ጎልያድና ሰራዊቱ እስራኤል ለአዳም ልጆች ምሳሌ ናቸው። ጎልያድ የዲያብሎስ ሰራዊቱ የአጋንንት ምሳሌ። አዳምና ልጆቹ በዲያብሎስና በሰራዊቱ ተጨንቀዋል። ጎልያድን ለመጣል ስንት ጠጠር ነው የለቀመ? አቤት አምስት ጠጠር ለቅሟል። አምስቱ ጠጠር የአምስቱ አይባደ ምስጢር ምሳሌ ነው። ከአምስቱ መካከል አንዱን ነው በወንጭፍ ውስጥ የከተተው። ያ በወንጭፍ የገባው የምስጢረ ስጋዌ ምሳሌ ነው። ከወንጭፉ የወጣው ጠጠር ነው የጎልያድን ግንባር መጥቶ የጣለው። ወንጭፍ የድንግል ማርያም ምሳሌ፣ ከድንግል ማርያም የተወለደው ኢየሱስ ክርስቶስ የዲያብሎስን ራስ ራሱን ቀጥቅጦ ጥሎልናል። ለስም አጠራሩ ክብር ምስጋና ይግባው። ተመልከቱ፣ ቀጥቅጦ ጥሎልናል። አሁን ዲያብሎስ በክርስቶስ ተመትቶ ወድቋል፣ ተሸንፏል። እዚህ ለጊዜው ጎልያድን ይሁን እንጂ ፍጻሜው አሸነፍኩ ያለው ማንን ነው? ዲያብሎስን። ለጊዜው ፍልስጤማውያንን ይሁን እንጂ ፍጻሜው አጋንንትን ነው። በስም እናውቀ ያለው አሸነፍኩ ያለው። ስለዚህ ስሙ የምናሸንፍበት ኃይላችን ነው። እዚህ በማቴዎስ ወንጌል ምዕራፍ 1 ቁጥር 21ን ስናነብ እሱ ህዝቡን ሁሉ ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ይላል። ስሙን ማን ትለዋለህ? ኢየሱስ ትለዋለህ። ህዝቡን ሁሉ ከኃጢአታቸው ምን ይላቸዋል? ያድናቸዋል። ስሙን ኢየሱስ። ኢየሱስ ማለት አዳይ ማለት ነው። ኢየሱስ ማለት መድኃኒት ማለት ነው። የዳንበት ስማት ስም ነው። ጠላትን ያሸነፍንበት ስም ነው። ዲያብሎስ የወደቀበት ስም ነው። ለዚህ ነው ቅዱስ ጴጥሮስ በስብከቱ በሐዋርያ ሥራ ምዕራፍ 4 ቁጥር 12ን ስናነብ እንድንበት ዘንድ ከሰማይ በታች የተሰጠን ልዩ ስም ይላል። ምን እንልበት ዘንድ? እንዴ ብዙ ናችሁ ድምጻችሁ አይሰማም። እንድንበት ዘንድ የተሰጠን ምን አይነት ስም? ልዩ ስም ነው። ማን የሚለው ስም? ኢየሱስ የሚለው ስም። እንድንበት ዘንድ የተሰጠን ልዩ ስም ነው። አሁን አንዳንድ ሰዎች ይህን ስም ለመጥራት ይሸማቀቃል። ሐዋርያት የሰበኩት ይህንን ስም ነው። ጻድቃን የተጋደሉት ለዚህ ስም ነው። ዓለምን ትተው የመደኑት በየገዳሙ በየዋሻው የወደቁት ለዚህ ስም ነው። ሐዋርያት ወደ ዓለም የወጡት ይህንን ስም ለዓለም ሊያስተዋውቁ ነው። አይሁድ ዓለም እንዳይሰማው እንዳያውቀው የቀበሩት ስም ግን ያልተቀበረ ከሞት በላይ ስልጣን ያለው ስም። ለስም አጠራሩ ክብር ምስጋና ይገባው። ሐዋርያት በምኩራብ ተገኝተው ስለ ክርስቶስ ሲሰብኩ አይሁድ ያዟቸው፣ ገርፈው፣ ደብድበው፣ አቁስለው ከዛሬ ጀምሮ በዚህ ሰው ስም ስታስተምሩ እንዳናገኛችሁ ብለው አስጠነቀቋቸው። ወጥተው ደስ እያላቸው ሄዱ ይላል። ስለተገረፉ ስለ ስሙ መከራ ስለተቀበሉ ምን እያላቸው ሄዱ? ደስ እያላቸው ይሄ ስለማስብ ስለ ኢየሱስ ክርስቶስ ደስ እያላቸው ወጡ። አሁንም በሌላ ጊዜ በዚህ ስም ሲሰብኩ አገኙአቸው።
ባለፈው ይሄንን ስም ጠርታችሁ እንዳትሰብኩ አላልንም ብለው አስጨነቁ። ከሰው ይልቅ ለእግዚአብሔር ልንታዘዝ ይሻለናል አሉ። ከማን ይልቅ? ከሰው ይልቅ። ስለዚህ መናንያን የመነኑ ስለዚህ ስም ዓለምን ትተው ራሳቸውን ለእግዚአብሔር የሰጡት ለዚህ ስም ነው። ሰማይታት ሰማይትነትን የተቀበሉት ለዚህ ስም ነው። ዛሬም ቤተ ክርስቲያን የምትሸርከው ይህንን ስም ነው። ቅዱስ ጳውሎስ እኛ የተሰቀለውን ክርስቶስ ኢየሱስን ምን እንለዋለን አለ? አቤት እንሸርከዋለን። ሰማይታቱ የሚሸርከው ይህንን ስም ነው። ቅዳሴው የሚሸርከው ይህንን ስም ነው። ኪዳኑ የሚሸርከው ይህንን ስም ነው። ማህሌቱ የሚሰብከው ይህንን ስም ነው። ቤተ ክርስቲያን ከስም ሁሉ የሚበልጥ ስም ብላ የምትጠራው ጥዑመ ስም ለዘይጼዎ፣ ለሚጠሩት ሁሉ መልካም የሆነ ስም፣ ለሚጠሩት ሁሉ ጣፋጭ የሆነ ስም የማሰብ የኢየሱስ ክርስቶስ ስም በስምህ ምን አልኳቸው አለ አሸነፍ። ከሰማይ በታች እንድንበት ዘንድ የተሰጠን ስም ይሄ ነው። ቅዱስ ዳዊት በመዝሙር 43 ቁጥር 6 ላይ በቀስቴ የምታመን አይደለሁም ይላል። በምኔ በቀስቴ ምን ይምል አይደለሁም። አሁን አንዳንድ ሰዎች ባላቸው ጥቂት ነገር የሚመኙ የዋህናል። በጥቂት ነገር እኔን ቀላል ሰው አደረከኝ እንደሚሉ ሰዎች አሉ። በገንዘባቸው የሚመኳሉ፣ በስልጣናቸው የሚመኳሉ፣ በጥበባቸው የሚመኳሉ፣ ባላቸው ነገር የሚመኩ ሰዎች አሉ። እኔ ግን አለ ምን አይነት ደግ ንጉስ ነው እግዚአብሔር ማስተዋል የሰጠው ንጉስ፣ የተባረከ ንጉስ። እኔ በቀስቴ የምታመን አይደለሁም ሴፍም አያድነኝም አለ። ምን አያድነኝ? በሰራዊት የተከበሩ ስንት ነገስታት ነበሩ። ዘመን አስተማሪ እኮ ነው፣ ዘመን አስተማሪ ነው። በእኛ እድሜ እንኳን ስንት ነገስታት አይያዙም የተባሉ ነገስታት ተይዘዋል። አይሞቱም የተባሉ ነገስታት አቤት ሞተዋል። ዓለምን እናጠፋለን ብለው ሲያስጨንቁ የነበሩ ሰዎች እኮ ሞተዋል። የተከበቡበት መሳሪያ ሊያድናቸው አልቻለም። ከጉርጓድ ውስጥ ተይዘው አገርህን አስፈትሽ ለዓለም የማይበጅ መሳሪያ አለህ ተብሎ አንዱ ንጉሥ በአንድ ወቅት አላስፈትሽም አለ። መጨረሻ ግን ከጉርጓድ ሲይዙት አፉን ያስፈትሸው አይደል? በባትሪ አፉን ሁሉ ቼክ አድርገዋል። አገርህን አስፈትሽ ሲባል እምቢ አለው፣ አፉን ከፍቶ አስፈትሿል። ለዚህ ቀስ አያድንም ማለት ነው። መሳሪያ አያድንም፣ ሰራዊት አያድንም። የሚያድን ማን ነው? አቤት በቀስቴ የምታመን አይደለሁም ሴፍም አያድነኝም። አንተ ግን ከጠላቶቻችን አዳንከን። ከማን አዳንከን? ከጠላቶቻችን አዳንከን። የሚጠሉንንም አሳፍርካቸው። ሁልጊዜ በእግዚአብሔር እንከብራለን፣ ስምህንም ለዘላለም እንጠራለን አለ። ሁሌ በማን እንከብራለን? በእግዚአብሔር ምን እንላለን? እንከብራለን። በገንዘብ እከብራለሁ ብለን የምናስብ ካለን ተሳስተናል። በጥበብ በውበት ባለን ነገር አንከብርም። የሚያከብር ማን ነው? እግዚአብሔር። ባለጠጎችን እኮ ድሃ ማድረግ ይችላል። የጠገቡትን ራርተኛ ማድረግ ይችላል። ባለስልጣኖችን ከወንበራቸው መገልበጥ ይችላል። እግዚአብሔር ኃያል ነው፣ ለዘላለም ንጉሥ እሱ ብቻ ነው። ስለዚህ በስሙ እንታመን። በምኑ? በስሙ እንታመን። የዛን ጊዜ የእሱ ስም ጠላትን የምናሸንፍበት ስም ይሆናል። በስም ምን አልኩኝ አለ? አሸንፎ ጎልያድን አሸንፎ እንዲህ ብሎ ለእግዚአብሔር ይሆናል። የራሱን ጉልበት አይደለም። ጉልበት ይሆይ ምን እልሃለሁ? እወድሃለሁ። ሰርታችሁ ስትገቡ ጉልበት ይሆይ እወድሃለሁ በሉት። እግዚአብሔር ምትፈልጉትን አከናውናችሁ ስትነሱ፣ ካሰባችሁበት ስትደርሱ ጉልበት ይሆይ ምን እልሃለሁ? እወድሃለሁ። እዚህ ጉልበታችን እግዚአብሔር ነው። መዝሙር 17 ቁጥር 1 ላይ መዝሙር 17 ቁጥር 1ን ስናነብ ጉልበቴ ሆይ እወድሃለሁ። ለእኛም ጉልበታችን እግዚአብሔር ነው። ምን ጉልበት አለን? ሰርተን ብንገባ በእግዚአብሔር ነው። ሁሉ ነገር ቢኖረን በእግዚአብሔር ነው። ነገር ቢከናወንልን በእግዚአብሔር ነው።
ጎርሰው ማስይረዳን ነው የጠጣነውን የምንጎነጨው ማስይረዳን ነው። እግዚአብሔር ካላለ የጠጡት እኮ ትን ብሏቸው የሚሞቱ ሰዎች አሉ። የጎረሱት አንቆም ይገላቸዋል። ከተቀመጡበት ሳይነሱ በዛው የውሃ ሽታ ሆነው ሊቀሩ አሉ። እግዚአብሔር ስለረዳን ግን ዛሬ ደርሰናል። ስለዚህ ስንጸልይ ጉልበቴ ሆይ ምልሃል አቤት ወጣን ጉልበቴ ሆይ በስሙ ስላሸነፍ እግዚአብሔር ስለረዳው ጉልበቴ ሆይ እወዳለሁ። ይወደናል እግዚአብሔርም። ምን አለ ቅዱስ ጳውሎስ በሮሜ ምዕራፍ 8 ቁጥር 37 ላይ? ሮሜ ምዕራፍ 8 ቁጥር 37 ላይ በወደደን በርሱ ከአሸናፊዎች እንበልጣለን ይላል። በወደደን በርሱ ከማን ከነማን ከአሸናፊዎች እንበልጣለን። ጎልያድ አሸናፊ ነበር። ግን እግዚአብሔር ዳዊትን ስለወደደው ከአሸናፊው ከጎልያድ ማን በለጠ? ዳዊት በለጠ። ዳዊት በለጠ። በወደደን በርሱ ከአሸናፊዎች እንበልጣለን። ዛሬ የምኛ የተሸነፍንባቸው ብዙ ነገሮች አሉ። በጣም የሚያሳዝነኝ እኔ የተሸነፈች ዓለም አሸንፋናለች። የተደላደለ ነገር እንዳይፈልጉ ዓለምን ለዘላለም እንደሚኖርባት እንዳያስቡ ዓለም የመከራው ድማ መሆኗል። የሱ የሆኑት ሁሉ በዚች ዓለም ውስጥ በመከራ ያልፉ ዘንድ ግድ መሆኑን እንዲረዱ። በዓለም ሳላችሁ አቤት መከራ አለባችሁ። አሁን ይሄ ኃይለ ቃል በአራት ነጥብ የተዘጋ ቢሆን ኖሮ ተስፋ አስቆራጭ ነቃል። ግን በአራት ነጥብ አልተዘጋም። በዓለም ሳላችሁ መከራ አለባችሁ ይልና የሚቀጥለው ቃል አጽናኝ ነው። አይዟችሁ እኔ ዓለምን አሸንፈዋለሁ። እኔ ዓለምን ምን ብያለሁ? አይዟችሁ ይላል። በቃ ምንም በዓለም ውስጥ መከራ ቢኖር በዓለም ውስጥ ፈተና ቢኖር አይዟችሁ። እግዚአብሔር ልጆች የምናምነው የታመነ ነው። ምን የምንለው የምናምነው ምን ይሆነ ነው? እኛ ነን መታመን ያቃተ፣ እኛ ነን መታመን ያቃተ፣ እንደ ቃሉ መኖር ያቃተ፣ እውነትን የጣለ፣ በሐሰት የምንኖር የተጠራንበት ተልእኮ ዓላማው ምን እንደሆነ ያልገባን የማንታመን እኛ መልሳኛን ምን ያደረገችን? እያሸነፈችን። ዓለማውያኑን ብቻ አይደለም ይቺ የተሸነፈች ዓለም ለዓለም ሞቻለሁ ያሉትን እንኳን ሞት ነኝ ያሉትን እያሸነፈች። በቤተ ክርስቲያን አስተምሮ አንድ ሰው ወንጌል ተምሮ ንስሐ ገብቶ ሥጋ ወደሙ ሲቀበል ለዓለም ታምሜያለሁ፣ ለዓለም ምን ብያለሁ? ለኃጢአት ነኝ ህመምተኛ፣ ለዓለም ታምኛለሁ። ሲመነኩስ ደግሞ በዓለም ላይ ምንድን ነኝ? ሞት ነኝ። ለዓለም ምን ብያለሁ? ሞቻለሁ፣ ለኃጢአት ሞቻለሁ ማለቱ። ዛሬ ግን ለኃጢአት ሞተናል ብለው የተገነዙት መነኮሳት ሁሉ ሳይቀሩ በተሸነፈች ዓለም ምን ይሆኑ? እኔ ነኝ እየተናገርኩ ያለሁት፣ አትፍሩ። ምን ይሆኑ? እናድርግ። ዓለምን የሚያሸንፍልን የማስብ ስለሆነ የምናመልከው የአምላካችን ስም ስለሆነ ምንድን ነው የሚለው? ከእግዚአብሔር የተወለደ ዓለምን ያሸንፋል ይላል። ከማን የተወለደ? ከእግዚአብሔር የተወለደ ዓለምን ያሸንፋል። ዓለምን የሚያሸንፈው ደግሞ እምነታችን ነው ይላል ቅዱስ ዮሐንስ። ምናችን ነው? ዓለምን የሚያሸንፈው እምነታችን። እምነት ሲኖረን ነው ዓለምን ማሸነፍ የምንችለው። ከእግዚአብሔር የተወለደ ዓለምን ያሸንፋል። አሁን እኮ ዓለምን ማሸነፍ አቅቶን የዓለም ሐሳብ አሸንፎን
ይሄው ግራ ተጋብተን ትውልዱን ግራ ያ ስንል የተሸነፈች ዓለም ያሸነፈው ግን መንፈሳዊ ነኝ ያለው መንፈሳዊ ልብስ የለበሰ መንፈሳዊ ያልሆነው ነው። እግዚአብሔር መንፈሳውያንን ቁጥራቸውን ያብዛልን። ጠቢቡ ሶሎሞን ምን እንደሚል ታውቃላችሁ? ጻድቃን በበዙ ጊዜ ህዝብ ደስ ይለዋል ይላል። ማን በበዛ ጊዜ? ጻድቃን በበዙ ጊዜ ህዝብ ምን ይለዋል? ደስ ይለዋል። ኃጢአተኞች በሰለጠኑ ጊዜ ህዝብ ያለቅሳል ይላል። እዚህ አሁን እየተደሰትን አይደለም ምን ይያልን? በቃል ኪዳናቸው የሚጠብቁናቸው ዛሬ ያሉት ለዓለም እየተሸነፉ ይሄው የተሰጣቸውን አደራ ለሚቀጥለው ትውልድ በአግባብ ማሸጋገር አቅቷቸው ትውልዱን ወደ ፈተና ቤተክርስቲያኒቱን ወደ ፈተና እየጨመሩ ነው። ምንድነው የሚለው? ከእግዚአብሔር የተወለደ ዓለምን ምን ይላል? ያሸንፋል። ስለዚህ ዓለምን ለማሸነፍ እንደገና ከማን መወለድ ያስፈልጋል? ከእግዚአብሔር። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 4 ላይ በነደደ እሳት ውስጥ ቆሞ በህይወት ኖረዋል ጻድቃን። ኖረዋል በሚነድ እሳት ውስጥ ቆሞ። ግን በምንድን ነው ያሉት? በሞት አይደለም። በምን ውስጥ ነው ያሉት? በህይወት ውስጥ። የሚነድ እሳት አቃጥሎ ይገላል። ግን እምነት ያላቸው ከእግዚአብሔር የተወለዱ ዓለምን የሚያሸንፉ በሚነድ እሳት ውስጥ ቆመው በህይወት ኖረዋል። በአንበሳ ጉድጓድ ውስጥ ተጥለው በህይወት ኖረዋል አይደል? መከራን አልፈዋል። በእምነት ዓለምን ተጫወተ አደረ። ጧት ንጉሱ ሲመጣ በህይወት አገኘ። የምታመልከው አምላክ በእውነት ሊያድንህ ይችላልና ነው? በሰውም በእግዚአብሔርም ፊት ቅንነት ተገኝቶብኛልና ሁልጊዜ የማመልከው አምላኬ እግዚአብሔር መልአኩን ልኮ ከአንበሶቹ አፍ ነፃ ወጣኝ አዳነኝ። ስለዚህ በህይወት ተገኘ። አንበሳ ጉድጓድ የተጣለው ዳንኤል ሲነጋ በምን ተገኘ? በህይወት። ለምን? ጻድቅ በእምነቱ በምን ይኖራል? በህይወት። እሳት ውስጥ ተጣለ። ቅዱስ ገብርኤል መጣ። መልአኩን ይዘው በእሳት ውስጥ መዝሙር ዘመሩ። ጻድቅ በእምነቱ በምን ይኖራል? አቤት በሕይወት ይኖራል። እያሸበሸቡ ዘመሩ። የማንን ስም እየመሩ? የእግዚአብሔርን ስም ከያዝን እሳት እየነደደብን እንዘምራለን። የእግዚአብሔርን ስም ከያዝን በሞት ላይ ቆመን እንዘምራለን። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት ወዴት ነው? እያልን በሞት ጀርባ ላይ ቆመን እንዘምራለን። በሞት ላይ እየቀለደ ቅዱስ ጳውሎስ መዝሙር ዘመረ። ሞትን ማን ስላሸነፈ? አቤት ኢየሱስ ክርስቶስ ሞትን ምን ስላደረገ? ስላሸነፈ። እኛም
የሞትን መውጊያ ምናሸንፈው ዓለምን ምናሸንፈው በእግዚአብሔር ስም ነው። ግን ዛሬ በክፉ ነገር እየተሸነፍን ነው። መጽሐፍ ምን እንደሚል ታውቃላችሁ? ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ይላል። ክፉን በምን አሸንፍ? በመጥላት ሳይሆን ልናሸንፈው ይገባል። በምንድን በመውደድ በፍቅር ልናሸንፈው ይገባል። ሮሜ ምዕራፍ 12 ቁጥር 21 ላይ ክፉን በመልካም አሸንፍ እንጂ በክፉ